ሮዛ አበራ ላይ ነበር የቀድሞ የስፖርት ቆይታችን የነበረው። ቆንጆ ነበር። አሪፍ ቆይታ ነበር። ስለዚህ እንግዲህ አሁን ደግሞ ተመልካቾቻችን ከስፖርት ወጣ ንበልና ደግሞ ወደ ዞር ዞር ንበል አይሻል? አዎ፣ ከአዲስ አበባ ወጣ ብለን ደግሞ ያለውን ነገር በሳሙኤል ሞላ በየሳምንቱ የሚያስወጣን ሳሙኤል ሞላ ነው። አንዴ ገዳም፣ አንዴ ሌሎች ቦታ ዞር ዞር እያለ ነው። ከዚህ ቀደም ተናግሬው ነበር በዚህ አካሄዱ ብዙ ጊዜ ገዳም ያበዛልና አንድ ቀን በዛው እንዳይቀርላለሁ ገዳም ብዙ ጊዜ ስለሚሄድ ማለት ስለሚያዘወትር ማለት ነው። ዛሬ ደግሞ የት ሊወስደን እንደሆነ አናውቅም። ምን መሳቅሽ ነግሮሻል? ብዙ ጊዜ ስለሚዞር ነው። እሱን ለእሱን ተወው እና እስቲ በሚቀጥለው ፕሮግራማችን እዚህ አስቀምጠን ለምንድን ነው አላማ ምንድን ነው ብለን እንጠይቀዋለን። ለማንኛውም አሁን ወደ እሱ እንለፍና የት ነው የሄደው እስቲ አብረን አልነገርነውም ብለኛ በአሁኑ። ስለዚህ እንደ እኩል ነው ከእናንተ ጋር የምንመለከተው። አብራችሁን ቆዩ። ክቡራትና ክቡራን ውድ ተመልካቾቻችን በናሁ ቴሌቪዥን ወደ እናንተ የሚደርስላችሁ የጉዞ ማህደራችን ፕሮግራም ዛሬም እንደቀጠለ ነው። ሌላ እርምጃን ተራምደን ረጅሙ ጉዞ አካል የሆነውን አንድ ቦታ ላይ ደርሰናል። ይህ ከብዙ መቶ ዓመታት በፊት የተሰራ የኢትዮጵያውያን የቀደመ ስልጣኔ አሻራ ማሳያ ቦታ ነው። ቦታው ምን ይባላል ትሉ ይሆናል። በጎንደር ስልጣኔ ዘመን፣ በጎንደር ነገስታት ዘመን ጊዜ ቀደም ተብሎ እንደተሰራ የሚነገርለት የጉዛራ ቤተ መንግስት ነው። ከጉዛራ በኋላ ነገር ግን ከአጼ ፋሲል ቤተ መንግስት ደግሞ በፊት እንደተሰራ የሚነገርለት የአጼ ፋሲል አባት የአጼ ሱስንዮስ ቤተ መንግስት እንደሆነ ይህ ቦታ ይነገራል። ቦታው ደንቀዝ ይባላል። ይህ ቦታና በቅርብ ርቀት ላይ የሚገኘው ሌላው ፍርስራሽ ያለበት ግንብ ትልቅ ታሪካዊ ግንኙነት አላቸው። አጼ ሱስንዮስ በንግስና ዘመናቸው ጊዜ የካቶሊክ እምነትን ተቀብለው ለማስፋፋት ትልቅ ጥረት አድርገው እንደነበረ በታሪክ ድርሳናት ይወሳል እና የካቶሊክ ቤተክርስቲያንን በቅርብ ርቀት እዚህ ቤተ መንግስታቸውን አሰርተው እንደነበረም ታሪክ ይነግረናል ማለት ነው። እዚህ ከደረስን አይቀር በጣም ስለ ቦታው የሚያውቅ ስለ ቦታው የሚናገር እናንተ ደግሞ ይህንን ቦታ አይታችሁ ወዳችሁ ተማርካችሁበት ታሪካችሁን ለማወቅ እንድትጎበኙት ለማድረግ ነው እዚህ ድረስ የመጣ ነው ማለት ነው። ፕሮግራሙን የምመራላችሁ እኔ ሳሙኤል ሞላ ነኝ። በካሜራው በኩል ተካልኝ ተስፋ ያለ ከጀርባ እንግዲህ የሚያስጎበኘኝ ወንድሜ መጥቷል። ከእሱ ጋር እንተዋወቅና ሰላም፣ እንዴት አለ? ስምን ማለበል ለተመልካቾች ላስተዋውቅ። እሺ፣ ግርማቸው ሙሉጌታ እባላለሁ። በጎንደር ዙሪያ ወረዳ ባህል ቱሪዝም ጽህፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ ነኝ። እስኪ በትንሹም ቢሆን ስለዚህ ስላለንበት ቦታ እኔ ደንቀዝ እንደሚባል በአጼ ሱስንዮስ ዘመነ መንግስት እንደተሰራ የሳቸው ቤተ መንግስት እንደነበረ በቅርብ ርቀት ደግሞ የካቶሊክ ቤተክርስቲያን አሰርተው እንደነበረ በትንሹም ቢሆን በማውቀው በግርድፉ ተናግሬ ያለሁ። እንግዲህ ከባለቤቱ በላይ ያወቀ አጠር የነቀነቀ ነው የሚባል አባባል አለ። ስለዚህ ከአንተ በላይ በደንብ ስለማላውቀው እኔም ማወቅ ነው የምፈልገው። የእኛ ፕሮግራም እንግዲህ በአራቱም የኢትዮጵያ አቅጣጫዎች እየተንቀሳቀሰ የኢትዮጵያን ታሪክ፣ ባህል፣ ቅርስ ያሳውቃል። ዛሬም እዚህ ቦታ ስንመጣ ብዙ ሰዎች አልደረሱበትም ብለን ስላሰብን እንዲያዩ፣ ታሪካቸውን እንዲያውቁ፣ እንዲመረምሩ የአርኪኦሎጂ ባለሙያዎች መጥተው ጥናት እንዲያደርጉበት፣ ታሪክን ማወቅ የሚፈልጉ ተመልካቾቻችን ደግሞ እንደ አንድ የቱሪዝም መዳረሻ አድርገውት እንዲመጡ ስለፈለግን ነው እና በደንብ ስለ ቦታው ትነግረናለህ ብዬ ተስፋ አድርጋለሁ። እሺ፣ እናመሰግናለን። እንኳን ደህና መጣችሁ። ያው ይሄ የደንቀዝ ቤተ መንግስት ነው። በአጼ ሱስንዮስ ዘመነ መንግስት በ1610 ዓ.ም እንደተሰራ የሚነገርለት ቤተ መንግስት ነው።
ቀደም አንተ በመግቢያህ እንደገለጽከው ከጉዛራ በኋላ የጎርጎራ አጼ ሲኖስ የራሳቸው ቤተ መንግስት አስገንብተው ነበረ። እዛ በበሽታ ምክንያት ዝቅተኛም ቦታም ስለሆነ ስላልተመቻቸው እዚህ ደንቀዝ ላይ ሁለተኛውን ቤተ መንግስታቸውን አሰርተዋል። ይህም ቦታ የመረጡበት ምክንያት አንደኛ የአየር ንብረቱ ደጋማ ነው፣ ከዛ ቀጥሎ ያው እንደምታየው ከፍተኛ ቦታ ላይ ያለና በወታደራዊ ስትራቴጂ የተመቸም ስለሆነ፣ ከዚህም ከጤናቸውም አኳያ እዛ ወረርሽኝ አጥቅቷቸው ስለነበረ እሱንም ለመከላከል ሲሉ የመረጡት ቦታ ነው። ያው እንግዲህ በትግላቸው ጊዜ ወደ ንግስና ከመምጣታቸው በፊት እዚህ አካባቢ የተለያዩ ጦርነት ይካሄድባቸው የነበረ ቦታም ስለሆነ እንዳየኸውም ቦታው ስትራቴጂካል ነው። ግራኛ አህመድም እዚህ አካባቢ እንደሞተ መግቢያው ላይ ቀደም እያየን ነበረ። ስለዚህ ያውቁት ስለነበረ ቦታውን መርጠውት እዚህ ቤተ መንግስታቸውን አሰርተዋል ማለት ነው። እንግዲህ ጎንደር ዘመን የሚጀምረው ከአጼ ሰርጸ ድንግል ወይ ከአጼ ሚናስ ይጀምራል። አጼ ሚናስ ፍራንዝ የሚባለውን ከተማቸውን ዋና ከተማ የኢትዮጵያ ከተማ አድርገው መሰረቱ። ከዛ ከሳቸው በኋላ የመጣው ሰርጸ ድንግል የጉዛራ ቤተ መንግስትን አስገነባ። ከሰርጸ ድንግል በኋላ ያዕቆብና ዘድንግል የሚባሉ በጣም አጫጭር ያው የንግስና ጊዜ የነበራቸው ነገስታት ከነገሱ በኋላ ነው ሱስንዮስ ስልጣነ መንበሩን የያዙት። ከዛ ከጎርጎራ ወደዚህ መጥተው ይህንን ባለ ሁለት ፎቅ ህንፃ አሰርተዋል። ያው እንግዲህ የተለያዩ ክፍሎች አሉት፣ የተዘዋወርን በዛው ማየት እንችላለን። እሺ፣ ያው እንግዲህ እንደምታየው እያንዳንዱ ክፍል ብዙ ነው ክፍሎቹ ያሉት፣ የተለያየ ስራ ይኖራቸዋል። እንግዲህ ንጉሱ እዚህ ሲቀመጡ መኖሪያቸውም ነው ቢሮቸውም ነው። እንደዚሁም ደግሞ እልፍኝም የሚያቀርቡባቸው ቦታዎች ያካተተ ህንፃ ነው። እንደምታየው እዚህ ጋር የወላለቁ እንጨቶች አሉ ፎቅ የነበረባቸው። ከዛ በላይ ከፍታ ቦታ ነው፣ ፀሐይ መሞቂያ ነው፣ መጽሐፍ ማንበቢያ ነው። እንደ ሰገነትም ሆኖ አካባቢውን የሚቃኙበት ቦታ የነበረ ነው። እንግዲህ ንግስቲቱም ንጉሱም የየራሳቸው ቢሮዎቻቸውን ጨምሮ የያዘ ክፍል ነው። ግድግዳው እንደምታየው በተለያየ ጊዜ ያው እርጅና ሆኖ እየፈረሰ እንጂ ስዕሎች ነበሩት እዛ ጋር የሚታዩ ትንሽ እንትኖች አሉ መልኩም ቢሆን አለ። እና በጣም ዲዛይኑ የሚያምር ነው። አራት ማዕዘን ቅርጽ ያለው ነው እና ብዙ አገልግሎቶች ይሰጡበት የነበር ነው ማለት ነው። አሁን ይሄኛው ንጉሱ እንግዲህ ያው ካለው ከስፋቱም አንጻር እልፍኝ ያቀርቡበት የነበረ እንግዳ ይቀበሉበት የነበረ ክፍላቸው እንደሆነ ይገመታል ማለት ነው። ቢሮቸው እዚህ ፎቅ ላይ እንደነበረ እና እነዚህ ዲዛይኖች ውበት እንዲሰጡት እንትኑ ሲባል በተለየ መልኩ ዲዛይን የተደረጉ ክፍሎች ናቸው። ብዙ ናቸው ክፍሎቹ። ጥናት ነው ብዙን የሚፈታው፣ ይሄ ይሄ ነበረ የሚለውን በብዛት ጥናት ይፈተዋል። እዚህ ጋር አንድ ክፍል አለ። ምናልባት እኛም ከመጣን በኋላ እንደዚሁም አባቶችንም ስናነጋግር ያገኘ ነው መረጃ እዚህ ጋር ይሄ የህንፃ ክፍል ሚስጥር ቤት ነው። ይሄ ቤት እዚህ ጋር እንደምታየው ካዝና ሆኖ እንዲያገለግላቸው ያሰሩት የቁም ሳጥን ነው። የተለያዩ እቃዎቻቸውን እዚህ ጋር ያስቀምጡ ነበረ። ወርቅም የተለያዩ ገንዘብንም የሚያስቀምጡበት ክፍል ነበረ ይሄ። አዎ። እና ይሄ ድፍን ነው የነበረው። ያው እንግዲህ በጊዜ ብዛት ሴኪሪቲ ካዝናቸው ነው ማለት ነው። ውድ የሆኑ እቃዎቻቸውን እዚህ ጋር ያስቀምጣሉ። ሚስጥር ቤታቸው ነው ብያለው። ማንበብ ሲፈልጉ፣ በነገራችን ላይ ድሮ ነገስታት በጣም ያነቡ ነበረ። ከሃይማኖትም ጋር የሃይማኖታዊ ትምህርትንም ስለሚማሩ እንትን ያደርጉ ነበረ። እዚህ ጋር እንደምታየው በጣም የሚያምር ቶፖግራፊ አለ። የመልክዓ ምድር እይታው እዚህ ቆንጆ ነው። ስለዚህ ሲያነቡ፣ ንፋስ መቀበል ሲፈልጉ እዚህ ወጥተው የተለያዩ እንቅስቃሴዎችን እዚህ አካባቢ ያለውን ይመለከቱበት የነበረ ቦታውም ምን ያህል ከፍተኛና ማራኪ ውብ ቦታ እንደሆነ አንዱ የሚያሳይ ቦታ ነው ይሄ ማለት ነው። እና እዚህ ሚስጥራቸውን ይጠብቃሉ፣ ይመሰጣሉ፣ ያነባሉ፣ የተለያዩ ስራዎችን ይሰሩባቸው የነበረ ስፔሻል ክፍላቸው እንደነበረ እንግዲህ በታሪክ ከአባቶች ተቀብለናል። ህንፃውን እንደምታዩት የኖራ ግንብ ነው። በኑራ እና በጥቁር ድንጋይ አገር በቀል እንጨቶችን ተጠቅሞ የተሰራ ግንብ ነው። እንዲሁ ግን ምናልባት እንደው በጣም አሁን እንዳልኩ ትልቅ የስልጣኔ አሻራ ማሳያ ነው። ትልቅ
የኪነ ህንፃ ጥበብ እንደተጠቀሙም ያስታውቃል። ግን በጣም ፈራርሷል። ምናልባት እንዴ ይሄን ቦታ ለመጠገን አሁን ባለው ሁኔታ አንዴ ቱሪዝም መዳረሻ ነው፣ ትልቅ ቅርስ ነው፣ ሀብት ነው፣ የሀገር ሀብት ነው እና እንደው ጥገና ለማድረግ የተሞከረ ሙከራ አለ ወይ? በመንግስት በኩል የተደረገ ድጋፍ አለ ወይ? ይሄ እንግዲህ ምናልባት እንግዲህ አብያተ መንግስታትን የሚጠግኑ የቅርስ ጥበቃ ባለስልጣናትም የተቋቋሙበት ሁኔታ ስላለ ያንን ነገር ተጠቅሞ ይህንን ለማደስ አልተሞከረም ወይ? በጣም ፈርሷል። በጣም አደጋ ላይ እንደሆነ ይታየኛል። ትክክል ነህ። አሁን ትልቁ ችግር ምንድን ነው መሰለህ? የቅንጅት የመስራት ችግር አለ። አሁን ባህልና ቱሪዝም የሚባል አንድ ተቋም አለ ወረዳ ላይ የምናስተባብረው። በእኛ አቅም ብቻ የሚሰራ ባለመሆኑ ምክንያት አንደኛው ትልቁ ችግሩ ይሄ ቅርስ እንዳይጠገን ስትመጡ እንዳያችሁት ግንቡ ድረስ ነው የሚታረሰው። የግለሰቦች የይዞታ መሬት ነው የተያዘው፣ የራሱ የሆነ ክልል የለውም። እና ይህንን ለመጠበቅ አንዱ ችግር የሆነብን በወረዳ ደረጃ መሰራት የሚችል የወረዳው አስተዳደር፣ የቀበሌው አስተዳደር ተነጋግረው መሬት ከልለው ለልማት ዝግጁ ማድረግ ነበረባቸው። ይሄ አሁን ባህልና ቱሪዝም እንዲሰራው ይጠበቃል፣ ግን በአዋጅም ስልጣንም የለውም ያንን ለማድረግ። ተከልሎ ሲሰጥ መጠበቅ፣ መንከባከብ፣ ለትውልድ ማሻገርና መጠገን ይሆናል የባህልና ቱሪዝም ስራ። ይሄ ነው አንዱ ችግር። ሁለተኛው ክልሉ ብር ድጎማ ሰጥቷል፣ 300,000 ብር ይሄንን ቦታ እንድናስከብር እንድንጠግን። የፌዴራል ቅርስ ጥበቃ ባለስልጣን 150,000 ብር ልኳል። እንግዲህ ይሄ የሆነው ከ4 ዓመት በፊት ነው። ስለዚህ እነዚህ ተልከው ብሩ አለ፣ እስካሁን ድረስ አገልግሎት አይሰጥም። የማይሰጥበት ምክንያት እዚህ ቦታ ላይ አሁን ምንም ሴኪርድ አይደለም። ሴኪርድ አይደለም፣ ተቀምጧል። አዎ ሳይሰራበት አራት ዓመት ሆኖታል። ለምንድን ነው ምክንያቱ? እንዲሁ ይህን የመሰለ ቅርስ ይዞ በጀት ተገኝቶ መስራት ካልተቻለ ምናልባት አንዱም 4 ዓመት ሲቆይ እኮ የተለቀቀው ብር ቫሊዩ ራሱ ግሽበት ያጋጥማል ያስባለሁ። እና ሌላ በጀት አሁን ሊያስጨምራችሁ ነው። ለምንድን ያልተሰራበት ምክንያት? ትክክል ነው። አሁን ያልተሰራበት ምክንያት እንዳልኩህ መከለልና ለእኛ ማስረከብ አልተቻለ። አሁን እዚህ ይዣችሁ ስመጣ ሪስክ ወስጄ ነው። ምክንያቱም እናንተ እዚህ ጋር የምትሰሩትን ስራ ቫሊዩን ስለማቀ ነው እንጂ እኔም እዚህ ቦታ መምጣት አልፈልግም። ምክንያቱም ከልለው ሊሰጡን ይገባል። ይሄ የሚመለከተው አካል አለ ራሱን የቻለ ማለት ነው። እና አንደኛ ተጠያቂነትም ስለሌለው ባለቤቱ በቃ ባህልና ቱሪዝም ይባል በቃ እኛ ስማችን ተጠርቶ እነሱ ለምን አይሰሩም እነሱ ለምን አያደርጉም ነው እንጂ ይሄንን ባለቤቱ ነው የሚሰራ የለም። ያንን ብር አምጥተን ብንሰራ መልሰው ይወድማል። ምክንያቱም እንዴት እንጠብቀዋለን? ሪሶርስ ማባከን ነው የሚሆነው። እና ይህንን ከልሎ መስጠት ያለበት አካል አለ። ያው ሁልጊዜ መገፋፋት መጠያየቅ ሆነ አስቸጋሪ። ምናልባት አሁን እንደ ስረዳው ይህን የሚያክል ቤተ መንግስት በዛ ዘመን ተሰርቶ ዙሪያውን ያሉት ባዶ መሬቶች ላይሆኑ ይችላሉ። ምናልባት በቁፋሮ የሚገኙ ሌሎች ቅርሶችም እንዳሉ ይሰማኛል። አሁን ዙሪያውን የታረሰ ከሆነ በጣም ዳሜጅ ነው የሚሆን፣ ትልቅ በጣም አደጋ ላይ እንደሆነ ይሰማኛል። በዚህ ጉዳይ በዚህ በቅርስ ጥገናው ቦታውን ስለማስከለል እንደው ሌላ ጊዜ ራሱን የቻለ ርዕሰ ጉዳይ አድርገ ነው። ለምንድን ነው ማን ነው ተጠያቂ ኃላፊነት መውሰድ ያለበት የሚለውን ከክልሉ ባህልና ቱሪዝም ጋር እንነጋገራለን። ከፌዴራል ባህልና ቱሪዝም ጋር ቢሆን በደንብ ቁጭ ብለን ፕሮግራም እንሰራበት ነው የሚሆነው። ዛሬ እንደው በደንብ ተመልካቾች ግን ስለ ቦታው እንዲያውቁ ዞር ዞር እያል እንመልከት። እሺ፣ የምታያቸው ፎልስ የሚመስሉ ዶሮዎችም አሉ። እነዚህም የራሳቸው ክፍል ናቸው። አሁን እዚህ ጋር ይሄ በጣም አጭር ነው እንትኑ ከላይ የተደርምሶ አፈሩ ስለሞላው ነው ከላይ ያለው። ይሄ አሁን በዚህ ደረጃ ዝቅ ያለው ማለት ነው እንጂ ይሄ አሁን ወደ ታች ቁመት አለው ማለት ነው። በዚህ የአንድ ቤት ስፋት ያክል ቁመት አለው እንደ አንድ ፎቅ ማለት ነው። ግን ከዚህ ከላይ ያለው ሲፈርስ ይሄኛውን ይሞላዋል። በዚህ ምክንያት ያው የተለያዩ ክፍሎች ናቸው። ይሄኛው አንድ ክፍል ነው እንደምታየው። ይሄም ያው እንግዲህ አገልግሎታቸውን ጥናት ይመልሰዋል። ግን የተለያዩ ክፍሎች እንደነበሩት እናያለን ማለት ነው። እዚህም እንደዚሁ ተመሳሳይ ሌላ ሶስተኛ ክፍል አለ። እንግዲህ ይሄ እዚህ እኮ ዛፍ ሁሉ በቅሎበታል። አዎ፣ ኖራ በባህሪው እንትን ነው፣ ተላማጅ ነው ከእጽዋቶችም ጋር እንትኑ በቃ ያበቅላል። ሳርም የሚበቅልበት ዛፍም የሚበቅልበት ነው። እና ያ የኖረው ጸባይ ነው።
ማጣበቂያው ማለት ነው። እሱ ራሱ አንድ ጥናት የሚፈልግ ነገር ይመስለኛል። በኖራ ቤት መስራት አሁን የለም እኛ ጋር ሲሚንቶ ነው የምንጠቀመውና ይሄኛውም ታሪክ ራሱን ችሎ መሻገር የነበረበት ታሪክ ነው። እንግዲህ እንደምናየው በኖራ ግንብ እንግዲህ ወደ 435 ዓመት አካባቢ ተሰርቶ የነበረ የምናየው ግንብ ነው ማለት ነው። አሁን እዚህ ጋር ድርብ ህንጻ አለ። እንግዲህ ይሄ ምን አገልግሎት እንደነበረው እስካሁን አላወቅንም፣ ግን ራሷ መቻለች ክፍል ነች። እንግዲህ ምናልባት ወይ ሌላ ጥበብ ይኖረዋል። ይሄ ነው ያለው። ስለዚህ በዚህ ጋር እንሂድ። የፈረሶች ማቆያ ቦታ አለ፣ ፈረሶች የሚታሰሩበት። እሱን አይተን ውሃ ሪዘርቨራቸውን እናያለን ማለት ነው። እዚህ ከላይ ወደ ታች ይሄ እዚህ ጋር የምናየው የፈረሶች ቤት ነው፣ ወይም ፈረሶች የሚታሰሩበት ቦታ ነው። ያው ንጉሶቹ እንግዲህ ፈረስን በብዙ መንገድ ይጠቀሙበታል። ትራንስፖርት ይሆናል፣ በጦርነት ጊዜ ፈረሰኞች የሚጠቀሙበት ነው። ይሄ ፈረስ ማቆያ ነው። እዛ ጋር የሆነች እንትን ትታያለች፣ ቦይ የምትመስል እሷ ፈረሶች ውሃ የሚያገኙበትና ውሃ የሚጠጡበት ቦታ ነው። እንትን ነው ውሃ የሚወርደው በዛ በኩል ነው። ውሃ ሪዘርቨር እዛ አለ፣ የአመቱን ውሃ ከዛ ለፈረሶቹ ውሃ ለፈረሶቹ በዚህ በኩል ይቀርብላቸዋል። ጭድ ምናምን ሲፈልጉ መግቢያቸው በዚህ ጋር እንደነበረ ነው እንትን የሚል አሁን እንግዲህ አሁንም እዚህ በታች ሰፊ እንትን አለ። ሰፊ ስለዚህ በአፈር ተሞልቷል፣ በአፈር ተሞልቷል። ይሄኛውም ከላይ እንትን ስለነበረው ያው የፈራረሰው ከፍታውን ጨምሮታል ብለን ነው የምናስበው። ያ ብዙ ለጥናት የሚጋብዙ ነገሮች አሉት። በጣም ኦልሬዲ በቃ ይሄ እንግዲህ ያኔ አሁን ፓርኪንግ እያልን አዳዲስ ዘመናዊ ነገሮችን በምናመጣበት ጊዜ እነሱ ፓርኪንግ ቀድሞ ሰርቶታል። እንደዛ ማለት ነው። ከዚህ በኋላ የምንሄደው ዋናው ምድር ቤት ውስጥ የሰሩት የውሃ ማጠራቀሚያቸው ነው። ይሄ እንግዲህ የአመቱን የውሃ ፍጆታቸውን የሚጠቀሙበት ውሃ የሚያጠራቅሙበት፣ ያው ከዝናብ ነው በዛ ጊዜ ውሃ የሚያዘው። ስለዚህ ከዝናብ ላይ ውሃ ያጠራቅማሉ፣ የአመቱን ፍጆታቸውን ለመጠቀም ማለት ነው። እዚህ ውስጥ ይጠራቀማል ውሃ። ቀደም እንዳልኩህ በዛ በኩል ማፋሰሻ አለው ለፈረሶቹ የሚጠጣ ውሃ ሲፈልጉ። ከዚህኛው ጋር የተገናኘ ነው ቅድም የፈረስ ቤት ብለን ያየ ነው ማለት ነው። በዚህ ጋር ለእነሱ እንትን ይላል። ለአጠቃላይ ለፍጆታ ደግሞ የአመቱን ፍጆታቸውን ይህንን ታንከር በመሙላት ነው የሚጠቀሙት። የውሃ ሪዘርቬር ነው እንግዲህ እስከተወሰነ ጊዜ ድረስ ክረምቱም ከወጣ በኋላ እርጥበት ስለሚኖር እንደምታየው ሀይላንድ ነው ቦታው፣ የከርሰ ምድር ውሃ ይጠቀማሉ። ሙቀቱ እየጨመረ ሀይሉ እያነሰ ሲሄድ ደግሞ ከዚህ ካጠራቀሙት ውሃ ላይ ለመታጠቢያም፣ ለጠላ መጥመቂያም፣ ለጠጅ ማውጫም፣ እንደዚሁ ለፈረሶች፣ ለሌሎችም ቤት ውስጥ ቁሳቁስ መጠቀሚያ ውሃ ከዚህ ይጠቀማሉ ማለት ነው። እና እንደምታየው ሙሉ በሙሉ ጥንታዊ ይዘት ያለው በኖራ ግንብ የተሰራ። አሁን ይሄ ሙሉ ክፍት አልነበረም እንደምታየው፣ እዚህ ጋር እንትን ያለ ነበረ። ውሃ ማስገቢያዎች ለብቻ ለብቻ ልክ እንደዚህ የለሰለሱና ነጭ የሆኑ አሉ። በእነዚህ እንትን መሰረት መፋሰሻዎች አሏቸው። ውሃው እንትን ተዘጋጅቶ ፍሳሹን ወደዚህ ያስገባሉ ማለት ነው። እና ወንፊትም ነበራቸው ይባላል እንግዲህ ማጣሪያ ሙሉ በሙሉ የጎርፍ ውሃ ሳይሆን የተጣራ እንዲገባ የሚደረግበት ነበረ። በጣም አስገራሚው አንዱ ግራውንድ የሰሩት ህንፃ ይሄ ነው። ከ150
ከመሬት በታች ማለት ነው አይደል? ይሄ ከመሬት በታች ነው። ቀደም ምድር ውስጥ ነው ያለው። ከምድር በታች የተሰራ ህንጻ ነው። አንደኛ ሁለት ጥቅም አለው ከምድር በታች መሆኑ። አንደኛ ውሃው በራሱ ፍሪጅ እንዲሆን ቀዝቃዛ እንዲሆን ያደርጋል። ሁለተኛ ነገር ያው ዝቅ ማለት አለበት ውሃውን በአግባቡ እንት ለማለት ለሚያስ ፍሳ እንዲፈስ ማለት ነው። ከዛ ውጪ ያው ልሾ ነው ለጥራት ለንጽህናም ተብሎ በጣም እንትን ያደርጉ ነበር። በጣም ቀድመውን እንደሄዱ በጣም የሚገርም ማሳያ ነው። አዎ በጣም ደንቆኛልና ይሄ እኮ ዘመናዊ ስትራክቸር እኮ ነው ምናየው። በትልልቅ ህንጻዎች ላይ ምናየው ጥበብ ነው። ያኔ በዛ ዘመን እንግዲህ አርማታ ብረት ምናምን በሌለበት ሲሚንቶ በሌለበት በራሳቸው ቴክኖሎጂ እየሰሩት ነውና ስለ እውነት ለመናገር ይሄ ደንቀዝ ነው። ዛሬ ለመጀመሪያ ጊዜ ነው የመጣሁትና ባየሁት ነገር እጅግ በጣም ተገርም ያለው በጣም ተደምም ያለው ይሄ ቦታ እስካሁን አለመታወቁ ጥበቃ ለመደረጉ ጥገና ለመደረጉ በራሳችንም እንደ መንግስትም የሚያሳፍር ነገር እንደሆነ ውድቀት ነው። ውድቀት ነው በጣም እውነት ለመናገር ውድቀት ነው። ምክንያቱም አሁን ይሄንን ታሪክ ማቆየት ለትውልድ እና አሁን ላለው ማንነታችን አሁን ላለንበት ሁኔታ ራሱ ምን ያህል ወደ ኋላ እንደተመለስን ምን ያህል እንደቀረን ተምረናል ብለን ነገር ግን አፍራሾች ነን። አንዳንድ ጊዜ እኛ ባለቤት ስለሆንን ሊሰማን ይችላል ይሆናል ቦታው ላይ ስላለን ብዙ ሰው በዛ ልክ ስለማያየው እኛም ትንሽ ሰማናል። አሁን እንደምታዩ ይሄ ምንም ብረት የለውም። አዎ ድንጋይ በድንጋይ ተገጣጥሞ በራሱ ነው የቆመውና ጥበቡ ራሱ ሲሚንቶ በዚህ መልክ አይሰራልህ ለስራ ብትለው። ስለዚህ አሁን በእኛም ዘመን እየሰራን ነው የሞከርን ነው ተቀርስ ጥገና ስናደርግ ግን አሁን ይሄ ለትውልድ በደንብ መሻገር አለበት መጣበቅ አለበት መንግስትም ብቻም ሳይሆን ህብረተሰቡ መጣበቅ አለበት። በጣም ለዛ በያሰው ሰው ራሱ ከላይ ስታየው የመስቀል ቅርጽ ነው ያለው። በመስቀል ቅርጽ ዲዛይን የተሰራ ህንጻ ነው። ይሄኛው ከዛኛው የህንጻ ክፍል የተሰራበት ቁስ ተመሳሳይ ቢሆንም በአሰራር ጥበቡ ግን ትንሽ ይሄኛው ለየት ይላል። አሁን ከዚህ እንደዚህ እንደምታየው የመስቀለኛ ቅርጽ አለው። እንት ነው ዲዛይኖቹ የተለያዩ ቅርጻ ቅርጾች አሉት። ይሄኛው በተሻለ መንገድ ጥበባዊ ይዘት እንዲኖረው አድርገውታል። እንደምታዩ መስቀልም ቢሆን ትሪያንግል ነው። አሁን ይሄ የኦርቶዶክስ ቢሆን ኖሮ ቅኔ ማህሌት መቅደስና ቅድስት ይኖረው ነበር። የኛው ግን ልክ እንደ ሆል አድርገው እንደ አዳራሽ አድርገው ተቀምጠው የነበረ ነው። ይሄ ለየት የሚያደርገው ምንድነው አሰራሩ ነው። ከዛኛው ተለያዩ ለየት ያሉ ቅርጻ ቅርጾች አሉት። እዚህ ጋ የሶስት ማዕዘን የእንጨት ቅርጽ አለው። እንግዲህ ራሷን ችላ የሆነች የሶስት ማዕዘን ትሪያንግል ነገር አለው። ይሄኛው ነው ለየት የሚለው እንግዲህ ከህንፃ አሰራሩ። ይሄ ዲዛይን ሌላ ቦታ እስካሁን አላየሁትም። ምን ከኢትዮጵያ ከተሰሩ ቅርሶች ውስጥ እነዚህ ድንጋዮች ናቸው። በጣም የተለየ አሰራር ነው። እነዚህ ፎልስ ዶሮች ናቸው። እንግዲህ ፎልስ ዶር የሚያገለግለው አንደኛ ለብርሃን ሻማቸውን ኩራዛቸውን የሚያስቀምጡበትና ብርሃን የሚያደርጉበት ነው። በየቦታው ያሉ የህንፃ ክፍት ቦታዎችም የህንፃውን ጤንነት ለመጠበቅ ብርሃን በቀን ለማስገባት እንዲያገለግል ታስቦ ነው። በቃ አሁን ይሄ መስቀል ቅርጽ አለው። ካቶሊክ ቸርች ቤተ ክርስቲያን ነው። ይሄ ቀደም እንዳልኩ የካቶሊክ ቤተክርስቲያኑ ነው። ንጉሱ 5 አመት እዚህ ካቶሊክን ተቀበለው ሲኖሩ ህዝቡ አልተቀበላቸውም። ህዝቡ ስላልተቀበላቸው እዛ ጋር ትርፍ ክፍሎች አሉት። እንደምታዩ ወደዚህኛው ሳይድ ለቢሾፖቹ ወይም ደግሞ ለመነኮሳቱ መጠለያ እንዲሆን ነው፣ ከህዝብ ጥበቃ እንዲሆኑ ከቤተክርስቲያኑ አካል አድርገውታል። እሳቸው
በዛ በዚህ ካቶሊክ እምነትን በመቀበላቸው ምክንያት በተነሳ እርስ በርስ ጦርነት ምክንያት ስልጣናቸውንም እስከ ማጣት ደርሰዋል። ከዛ በኋላ አሚን ይመለስ፣ ሱሲኒዮስ ይፍለስ፣ ፋሲሊንገስ ተብሎ እሳቸውም ወደ ቀደመ ሃይማኖታቸው ተመልሰው ፋሲልም ከዚህ ላይ ተነስቶ ጎንደር አብያተ ክርስቲያናት ምንለውን የፋሲል ግንብን ለማሰራትና መናገሻ ከተማውን ወደዛ ለመውሰድ ተገደዋል ማለት ነውና እዚህ በርካታ መነኮሳት በርካታ ሃይማኖት ሰዎች እስከ 14000 የሚገመት ህዝብ በርስ በርስ ጦርነቱ እንደሞተ ይነገራል። ቅርስ የሚባለው ነገር ማንነት መገለጫ ነው። ብዙ ሰው ስለ ቅርስ እናውቃለን ብሎ ቅርስ መጠበቅ እንዳለበት ይናገራል። ነገር ግን ስለ ቅርስ ማወቅ በኔ ሲገባኝ የራስ አድርጎ ለዛ ነገር የሆነ አስተዋጽኦ ማበርከት ነው። ስለዚህ የመንግስት ተቋማት በተለይ በዚህ በታሪክ ጥበቃና በቅርስ አስተዳደር ዙሪያ ተቀናጅተው መስራት አለባቸው። ባልና ቱሪዝም እንደ ባልና ቱሪዝም ብዙ ስልጣን የለውም። ቅርሶቹን እንዳሉ ሊጠብቅ ይችላል እንጂ ቅርሶቹ ላይ ማድረግ የሚገባውን ነገር እንዲያደርግ የሚያስችል መዋቅራዊ አሰራርም የለውም። ስለዚህ እሱ ላይ መስተካከል አለበት። ከዛ ውጭ ግን አሁን ባለው ሁኔታም ያስከሚስተካከል መጠበቅ ያለብን አይመስለኝም። ተቀናጅተን መስራት አለብን። ሁሉም ተቋማት አካባቢ ጥበቃ አስተዳደሮች፣ ታሪክ ባለሙያዎች፣ ትምህርት ተቋማት መስራት አለባቸው። አሁን ጎንደር ዩኒቨርሲቲ በተወሰነ መልኩ ትንሽ ወርክሾፖችን እያዘጋጀ ትምህርታዊ ስልጠናዎችን እየሰጠ ለመደገፍ ጥረት ያደርጋል። ሚዲያዎችንም እንደዚህ እየጋበዘ ያመጣልናል። ከዛ የዘለለ ግን ጥናት ተሰርቶበት ተጠብቆ ለትውልድ እንዲሻገር በማድረግ በኩል አሁንም የሚቀር ስራ አለ። እኛም ደግሞ የቅርስ ባለሙያዎችም በተገቢው መንገድ እያስተዋወቅን አይደለም። በተገቢው መንገድ ቅርሶቻችንን ለትውልድ እያሻገርን አይደለም። ስለዚህ እሱም ላይ እኛም የድርሻችንን በየተቋማችን ልንሰራ ይገባል እላለሁ። በአጠቃላይ ግን ከንፈር በመምጠት እንደው ያሳዝናል ብሎ የሆነ አካልን ብቻ እየጠቆሙ በመውቀስ ምናምን በማለት ቅርስ አይጠበቅም። ቅርስ የሚጠበቀው መጀመሪያ ወደ ራስ፣ ወደ ማንነት፣ ወደ እኔነት ስንመጣ ነው እና ይሄ ለሁሉም ሰው የሚሆን ነው። አሁን እናንተ ከዛ ርቀት መጣችሁ ምን ያህል እንደተቆረቆራችሁ ምን ያህል ስሜታችሁ እንደተጎዳ አይቻለሁ። እኔም ደግሞ በዛ ልክ ይሰማኛል። አሁን እዚህ ሰው ይዞ መምጣት በየጊዜው ያሳፍራል። የእውነት ለመናገር አዲስ ነገር ሳልሰራ ሌላም ሰው ይመጣል። ምናልባት አንተም ድጋሚ ስትመጣ ምንም ነገር ሳይሰራ ብትመጣ አሳፋሪ ነው። ረዥም አመት እንግዲህ 10 አመት ይሆነኛል ይህም ቦታ ሳቀው ማለት ነው፣ እዚህ ቦታ ላይ ስሰራ። ስለዚህ ሁሌም አንድ አይነት ነገር ማውራት ለእኔም ይሰለቻል እና ተጋግዘን ተባብረን አንድ ሆነን ታሪካችንን እናቆይ። ይህንን ስናቆይ ነገ አናገኘው። ምክንያቱም ስናድግ ስንፈለጽግ ሁሉም ሰው ወደ ኋላው ነው የሚመለስ። አባቴ ማን ነበረ? ዘሬ ማን ነበረ? እንዴት ነበረ የኔ ስልጣኔ? ኢትዮጵያ የ3000-5000 ዓመት ታሪክ አላት ስንል ምንድን ነው መነሻችን? በኋላ ካደግን በኋላ ይሄ ጠፍቶ ይህንን ፍለጋ ወይም ደግሞ ይህንን የምንመልስበት እንትን እንዳይፈጠር ታሪክም እንዳይጠፋ ሁሉም ኢትዮጵያዊ የኔ ብሎ ተባብሮ መስራት አለበት። በተለይ ግን ባለቤቶቹ ከፌዴራል ቅርስ ጥበቃ፣ ባህልና ቱሪዝም ሚኒስቴር፣ የክልል ባህል ቱሪዝም ቢሮ፣ የዞን ባህል ቱሪዝም መምሪያ፣ የወረዳ ጽህፈት ቤት እና እንግዲህ ስቴክሆልደርስ የሚባሉ በሙሉ ተባብረን እንስራ። ጥሪያችንን በዚህ አጋጣሚ እናስተላልፋለን። በጣም ነው የማመሰግነው። አመሰግናለሁ።